ጤና ይስጥልኝ እንዴት ናችሁ ሰላም ናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ ቻናሉ ሀበሻ ማም ነው ዛሬ እንግዲህ የአመት በዓል እንጀራ ለመጋገር ነው እንጀራ ያለ አብሲት ማለት ነው እሱንም እንዴት አድርጌ እንደምጋገር በምን እንዴት አድርጌ እንደምሰራው ከወዲሁ ትከታተሉኛላችሁ በዛሬው ስራይ የምለቅላችሁ አቦካኩን ነው እንዴት አድርጌ እንዳቦካውት ነው ከዛ በኋላ ደግሞ ነገ ሲጋግረው የአንድ ቀን ቡኮ ነው የሚሆነው የአንድ ቀን ከግማሽ ማለት ነው ነገ ሲጋግረው ደግሞ እንዴት አድርጌ እንደጋገርኩት እንዴት እንደወጣልኝ አሳያችኋለሁ ማለት ነው መልካም ጊዜ ይሁንላችሁ አሁን እንደምታዩት ቀድም ያመስኩት ፍርኖ ዱቄት ነው ፍርኖ ዱቄት ማለት ነው ይሄ ፍርኖ ዱቄት ነው ፍርኖ ዱቄትና ጤፍ ማለት ነው ጤፍ ትንሽ ጨምሬበታለሁ አሁንም ያናንተ እንድታዩት ምን ያህል ደስልኩኝ ለአንድ ኪሎ ፍርኖ ዱቄት ግማሽ የዚህን ግማሽ ማለት ነው የተጠቀምኩት እንግዲህ አሁን እንቀላቀለዋለን ማለት ነው አብራችሁኝ ቆዩ እሺ ተመልካቾቼ አሁን እንግዲህ እዚህ ጋር ጤፍና አንድ ፍኝ ማለት ይቻላል አንድ ፍኝ ማለት ይቻላል ለአንድ ኪሎ ዱቄት ማለት ነው እና እንግዲህ እናደባልቀዋለን ስታምሱት እንግዲህ እንዳይጓጉልባችሁ በጣም መጠንቀቅ አለባችሁ ቅድም እንዳሳየኋችሁ ቶሎ ማመስ አለባችሁ ቅንስ ባለች እሳት ማለት ነው ጋዛችሁን እሳታችሁን ቀንስ አድርጋችሁ ነው ማመስ ያለባችሁ ደምን በኋላ ላይ እንዳይጓጉል ካልሆነ ደግሞ እንዲች ሸታሸት አድርጋችሁ ማስተካከል ትችላላችሁ ማለት ነው እና አሁን እርሾ አለኝ ሲጋ እርሾ አለኝ ያበሻ እርሾ ነው አይደል ለሚባለው እንጀራ እርሾ አለኝ ስንደባልቅና ባለፈው ከጋገርኩት ላይ የቀነስኩት ነው ጨምረዋለሁ ማለት ነው ብዙ አይደለም ውሃው ብቻ ነው እና ውሃ ስለሆነ ሁሉንም መጨመሯለሁ ማለት ነው አሁን እንግዲህ ማብካት እንጀምራለን ማለት ነው በዓል እንዴት ነው ምን ይመስላችኋል በዚህ በዓል መልካሙን ጥሩን ነገር እንዲገጥመን ሁላችንም በየሃይማኖታችን እንድንጸልይ ያሳለፍነውን መከራ ሀዘን ዳግም እንዳናይ በዚህ አመት ጸሎት ማድረግ አለብን ማለት ነው ሁላችንም በየሃይማኖታችን ፈጣሪ እንግዲህ ጸሎታችንን እንደሚሰማን እርግጠኞች ነን በነገራችን ላይ ይሄ ለብ ያለ ውሃ ነው ትንሽ ለብ ያለ ውሃ ነው ያው አብሲት ስለማልጨምርበት ለብ ባለ ውሃ ነው ማቦካው ማለት ነው አዲሱን አመት እግዚአብሔር አምላክ የሰላም የጤና አድርጎልን እርስ በርስ የምንፋቀርበት የወደቀ የምናነሳበት ያለንን የምናካፍልበት ሰላምና ፍቅርን የምንለዋወጥበት ያድርገን ፈጣሪ አምላክ እና በደንብ አሽተን እናቦካለን ማለት ነው ሽታው በጣም ነው ደስ የሚለው ያው እንግዲህ ስታምሱት እንደዚህ አይነት ነገሮች ይመጣሉ አያችሁት ጓጓል ያልካችሁ እንደዛም ትንጋልኩኝ እያቀላቀልኩኝም ይጓጉላል ማለት ነው ግን በቡኬቱ እርሶ ስለሚፈርስ ችግር የለውም ካልበዛ ማለት ነው በደንብ መታሸት አለበት በዓል መቼም በሰው ሀገር በጣም ይከፋል ግን እንደዚች ባለችን
ባለችን ሞያ በዓላችንን ከቤተሰባችን ከልጆቻችን ጋር ካሳለፈን ያው በዓል ነው መልካሙን ይዞ ይምጣ እንጂ በዓል ነው እንደምታዩት ሙሉ ለሙሉ የጤፍ ኬክ ነው የሚመስለው አያችሁት ሲጋገር ደግሞ በጣም ነፍስ ነው በጣም ያው በነገ ቪዲዮዬ እንጀራው እንዴት እንደሆነ እንዴት እንደወጣ አሳያችኋለሁ እመኑኝ በጣም ቆንጆ እንጀራ ነው የሚወጣው ለምን ከዚህ በፊት ሞክሬዋለሁ ማለት ነው መጀመሪያ ያው ሞክረን ነው አይደል አንድ ሁለቴ ጋግሬያለሁና በጣም ቆንጆ ሆኖ ስለወጣልኝ ሆድ አይነፋም አይከብድም በጣም ቆንጆ በጣም ቆንጆ ልጆቼ እንደውም ወደውት ደረቁን ይበሉ ነበርና በጣም አሪፍ ነበር ናችን እስቲ ለበዓል ባካፍላችሁ ስብዬ ነው በምጣድ እንኳን ባይኖራችሁ በመጥረሻ ያው ሁላችንም ሰው ሀገር ላይ እንደጀመር ነው ማለት ነው እኔ ያለሁበት አካባቢ እንጀራ ስለሌለ በጣም ሩቅ ነው እና ከልጆች ጋር አይመችም በማንኛውም በማረን ሰዓት ሄደን ለመመገብ ማለት ነው ግን እንደዚህ አምሮትም ያስታግሳል ማለት ነው ያው ዋናው በርበሬው ነው ጤፍ ትንሽ ካላችሁ እንደዚህ ደብለቅለቅ አድርጎ በዓልን ማሳለፍ በአምሮታችን ሰዓት ባለችው ነገር ሰርተን ባለን ነገር ጉርስ ብናደርግ ብዙም ናፍቆቱ አይገለንም ብያስባለሁ እናንተ የሚበቃችሁን ያህል ማብካት ትችላላችሁ እኔ ግን ብዙ እንግዳ ስለሌለብኝ አሁን ያው እንደምታውቁት ኮሮና ነው እግዚአብሔር በዚህ አመት ያንሳልን ይሄንን በሽታ ኮሮና ነው ከዘመድ አዝማድ አራርቆናል ስለዚህ ብዙም ሰው ስለማይመጣ ለኔና ለልጆቼ ለባለቤቴ ለበዓል የሚበቃንን ያህል ብቻ ነው የማቦካው እንደዚህ አርጌ እንግዲህ የምታዩትን ይመስላል ቀጠን አድርጌ ነው አቦካሁት ላላ አድርጌ ነው ከዛ በኋላ በቃ ነገ እንግዲህ ስጋግረው ደሞ አሳያችኋለሁ አወጣጡ እንዴት ነው የሚለው ነገር አሳያችኋለሁ አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁ በየቤታችሁ የበዓሉ ድምቀት ደስ የሚል እንዲሆንላችሁ እየተመኘው የዛሬ ቪዲዮዬን እዚህ ላይ አበቃሁኝ እንግዲህ ነገ እንገናኛለን በተመሳሳይ ሰዓት መልካም ጊዜ መልካም የበዓል ዋዜማ ይሁንላችሁ